ጤናና እድሜ ስጥልን ውዶቻችን፣ ቴዎድሮስ ጸጋዬ ነኝ። ርእዮትን ስለምትመለከቱ እጅግ አድርገን እናመሰግናለን። ዛሬ የርእዮታችሁ እንግዳ ፒያኒስትና የሙዚቃ ቀማሪ ግርማይ ፍራሸዋ ነው። ግርማ በ16 ዓመቱ የያሬድ የሙዚቃ ትምህርት ቤት ፒያኖ ያጠና ሲሆን በኋላም በቡልጋሪያ ስቴት ኮንሰርቫቶሪ የሙዚቃ ዩኒቨርሲቲ ሄዶ ፒያኖን አጥንቶ ሁለተኛ ዲግሪውን ሰርቷል። ግርማ ልዩ ልዩ የሙዚቃ ስራዎችን አቅርቧል። 6 ያህል አልበሞችንም ሰጥቶናል። በዓለም አቀፍ ደረጃም ከፍተኛ ተቀባይነት ያተረፈ ባለሙያ ነው። የፒያኖ ኮንሰርቶችንም በአፍሪካ፣ አውሮፓና ሰሜን አሜሪካ በርካታ ሀገራት ተዘዋውሮ አቅርቧል። ፒያኖን ከረፈደ ቢጀምርም በሙያው ግን እጅግ ብዙ ርቀት መጓዝ ችሏል። በዚህም ከፍ ያለ አድናቆት አግኝቷል። ግርማ ፈቃዱ ሆኖ ወደ ርእዮት ስቱዲዮ በመምጣቱ ከልብ እናመሰግነዋለን። ሀሳቦቻችሁን ላኩልን፣ የተሻለ ርእዮት ለመስራት እንገለገልባችኋለን። ከርእዮት ጋር ሆኑና አትረፋችሁ ተዝናኑ። ግርማ እንኳን በደህና መጣ። እንኳን ደህና ቆየኝ። ጥያቄዎቻችንን እናቀርባለን። እንግዲህ የቤተሰብ ጨዋታ ነው የምናደርገው እና ደስ የሚያሰኝ እንደሚሆንም ተስፋ አደርጋለሁ። በጀምር ደስ የሚለኝ በሙዚቃ ኖቶች ቃልን፣ ሀሳብን፣ ቀለምንና ምስልን መወከል የሚቻለው እንዴት ነው? ማለት አንድን ሙዚቃ ለምሳሌ ሰመመን፣ ጨዋታ፣ እልልታ እያልክ ስትል በምን መነሻነት ነው? አንተ ሳታብራራው ሌላው ተደራሲ ለማለት የፈለግከውን መገንዘብ ይችላል ወይ? ጥሩ ጥያቄ ነው። በእርግጥ ማንኛውም የሙዚቃ አድናቆትን ለማዳበር የሚያስፈልጉ ልምዶችም ሆኑ መነሻ ነጥቦች ያስፈልጋል። ምናልባት እኔ አሁን በሙዚቃ ድርሰቶቼ ውስጥ የምጠቀማቸው የአገላለጽ ሂደቶች የሙዚቃውን ሀሳብ ሊገልጹልኝ በሚችሉ ማለት ለምሳሌ ማንኛውም የቀለም አይነት የራሱ የሆነ ትርጉም እንዳለው በሙዚቃ ውስጥም እነዚህን ሀሳቦች የሚገልጹ የሙዚቃ ድርሰቶች አሉ። ማለት ሞዶቹ ወይንም ቅኝቶቹ፣ ስኬሎቹ የሙዚቃውን ሀሳብ መነሻ ያደርጋሉ። ለምሳሌ እንደው ለመግለጽ ብሞክር የቤቶቨን የፒያኖ ሶናታ ፓቴቲክ ሶናታ ይባላል። ፓቴቲክ በጣም አሳዛኝና ከውስጥ ከሀዘን ጋር የሚገለጽ የሙዚቃ ህይወት ነው በዛ ሶናታ ውስጥ የጻፈው እና ያ ሞድ ወይም ስኬል ውስጥ በማይነር ኪ ውስጥ መሰረት ያደረገ ነው። ማይነር እንግዲህ የራሱ የስኬሎች ቅደም ተከተል አሉ ሂደቶቹ እና ያ ምናልባት የቤቶቨንን ሀሳቡን በሚያሳዝን ሁኔታ በሚያስጨንቅ ሁኔታ የጻፈውን ሙዚቃ በዛ ቀለም ውስጥ አድርጎ ሊገልጸው ይችላል። ስለዚህ እንግዲህ በእንደዚህ አይነት መሰረቶች ብዙ ጊዜ ሙዚቃዎች ይጻፋሉ። የሙዚቃውን ሀሳብ የሰውየውን የደራሲውን ሀሳብ ሊገልጹ የሚችሉ ስሜቶችን በመሳሪያው ላይ ማስገባት ያስፈልጋል ማለት ነው እና ለዚህ ነው የሜጀር ወይንም ማይነር የሚባሉ ቅኝቶች ወይንም ስኬሎች የሚኖሩት የተለያየ
የሙዚቃ ሐሳብን ለመግለጽ የሚያስችል ሂደት ስላለው ግርም ይለው ነገር ምንድነው ለብዙ ሰው ለምሳሌ ቀደም ማስቻለው ያንተ ሙዚቃን ሰመመን ብለሰየምክና አሁን በግጥም ቢሆን አንድ ሰው ሰመመን ብሎ ከጻፈ ዘለ ያለውን ግጥም ያለማንም ማብራሪያ አንድ ሰው አንብቦ ሐሳቡን መረዳት ይችላል ለክ እንደዛ አንተ ሰመመን ብለህ በውስጡ ያጨካቸውን ሐሳቦች አንድ ሌላ ሰው አንተ እንደምትፈልገው ሊረዳ የሚችልበት መገንዘቢያ አለ ወይ? የግድ ልክ እኔ እንዳሰብኩትም መቀበል ይኖርበታል ብዬም ብዙም አላስብም ግን ባይሆን የራሴን መነሻ ነጥቦች ማንጸባረቅ ግን ግዴታ ነው። ብዙ ጊዜ ምንድነው እንደዚህ አይነት ስራዎች ሲሰሩ የኮምፖዘሩ ወይንም የደራሲው መነሻ ሐሳቦች መጽሐፉ ላይ አብረው ይጻፋሉ። ደራሲው ያሰበው እነዚህን ሐሳቦች ለመግለጽ ነው በሚል በትርጉም መልክ ባጭሩ ይጻፋል። ግን ምንድነው አዳማጩም ሆነ ያንን ሙዚቃውን መጫወት የሚፈልግ ሰው መነሻ ይኖረዋል። መነሻውን ከያዘ በኋላ በርግጥ በራሱ ደግሞ ትርጓሜም ይሄዳል እንጂ የግድ እዚህ ጋር ያለውን በትክክል ያኛውም ሰው መቀበል አለበትም አይደለም። በርግጥ ከደራሲው ሐሳብ ጋር የግድ ከተገናኘ ጥሩ ነው ማለት ነው። አለ ወይ እድል ለምሳሌ አንድ የሌላ የስነ ጥበብ ስራ ደራሲው ወይም ፈጣሪው ከሰጠው ትርጉም ባሻገር ያለ ሌላ ትርጉም ልታወጣለት ይችላል። ባህሪው ነው እሱ። ግን ዋናውንም ትርጉም አብሮ ደግሞ በፈለጋ ለደርስበት ይችላል ከደራሲው ህይወት ጋር ራሱ ሙዚቃው ላይ ወይም የስነ ጥበብ ስራው ላይ በስዕልም መልክ ሊሆን ይችላል በግጥምም በስነ ጽሁፍም መልክ ሊሆን ይችላል የቀረበውን ሐሳብ ፈልፈለ ለደርስበት ይችላል የደራሲውን ሐሳብ ከሞላ ጎደል በዛው ልክ በሆነ ጥራት በቋንቋነት ያገለግላል ወይ ሙዚቃ ያገለግላል። እንደኔ የሙዚቃ የራሱ ግንኙነት ወይንም ይሄ ኮሙኒኬሽኑ ከአዳማጮቹ ጋር ያለው የራሱ ባህሪ አለው። ምንድነው ቀጥታ ትርጉም ያለው አይደለም። ጽሁፍ አንብቦ እንደሚረዳው ሙዚቃ ደግሞ እንደሰውየው የሙዚቃ ገንዛቤም ይወስነዋል። እኔ አሁን ምንድነው እንግዲህ አንተም እንደተከታተልከው በቅርብ ባረኩት ኮንሰርት ላይ ሐሳቤን የተነሳሁበትን ሐሳብ ለመግለጽ ሞክር ያለው ለታዳሚው እና ምንድነው በትክክል ተረድቶኛል ብዬ ማስበው አንደኛ የሰው በጽሞና ቁጭ ብሎ ማዳመጥ ያ ኃይሉ ሙዚቃው ታዳሚውን በደንብ ይዞታል ማለት ነው። ሁለተኛ ደግሞ አንዳንድ ስሜታዊ የሆኑ ነገሮች ነበሩ። ሰዎች በሙዚቃው ተነክተው ያለቀሱበትም አስተያየት ተሰጥቶኛል። ያ ምንድነው በትክክል ሙዚቃው ከዛ ሰው ጋር ተገናኝቷል ማለት ነው። ምናልባት እኔ የፈጠርኩት እንደ ድልድይ ሆኜለታለሁ ያቺን የሰጠሁትን ትርጓሜ የጻፍኩበትን ትርጓሜ ድልድይ አድርጌዋለሁ እና በራሱም ህይወት ውስጥ እንዲሄድ ማድረግ ከሌላው አንተ ካልከው ከስነ ጽሁፍ ወይንም ከሌላ ከግጥሞች በትክክል እዛ ላይ ያለውን አንብበህ እንደምትረዳው ባሻገር ሰፋ ያለም ደግሞ ነጻነት ይሰጣል ብዬ አስባለሁ። በቴክሳስ ዲሲ እና ኒውዮርክ የተለያዩ ቦታዎች ላይ ኮንሰርት አቀረብክና ምን እንደሚመስል የሰው አቀባበል ባጭሩ ነገረኝና እስቲ ወደ ሌሎች ነገሮቻችን እንሻገር። እንግዲህ ከቴክሳስ የጀመርኩት ከኦስተን ቴክሳስ የጀመርኩት ኮንሰርት በእውነቱ በሁሉም አካባቢ የተደባለቀ ታዳሚ የነበረበት ነው። ሀገራችንም ሰዎች እንዲሁም የዚህ ሀገር ሰዎች የታደሙበት ነው እና ሙዚቃውን በእኩል ደረጃ ተረድተው የወጡበት ነው። ይህንንም ያየሁት እንዴት ነው ከማንኛውም የኮንሰርት ፍጻሜ በኋላ ሰው አስተያየቱን ወይም አድናቆቱን ለመግለጽ ሲመጣ በጣም ተመሳሳይ ለምሳሌ አንድ አሜሪካዊ እንደውኔኮ በቃ አምባሰልን ወድጀው እንዴት ሆኖ ነው በጣም በትክክል ነው እንደው ያንተ ገለጻና ሙዚቃው አብሮ ሄዶልኛል ብሎ ሲነግረኝ እንዲሁም ደግሞ
ያገሬ ሰው እንደዚሁ ወጥቶ ተመሳሳይ ስሜት ሲሰጥ የኔ የሙዚቃ አቅርቦት ተሳክቷል ብዬ አስባለሁና እዚ ዲሲ ኤቲካል ሶሳይቲ የተደረገው አቅርቦትም ላይ ኮ ሙዚቃዎቹ መጨረሻ ላይ የሚደገም ሙዚቃ ተወዳድሮ ሰመመንና አረኛው ባለ ዋሽንግተን መጨረሻ ላይ ለውድድር ቀርበው በሰው ጭብጨባ በእልልታ ሁሉ እስኪ ላይ ነበር የደረሰውና ሰመመን አሸንፏል። እኔም ራሱ ለሰመመን ስቀሰቀስ ነበር እዛ ከኋላ ሆኜ ሰመመን ነው መደከም ያለበት እያልኩኝ እና ጥሩ ነበር፣ በጣም ጥሩ ነበር። ቆንጆ ትልቁም የኔ ምንድነው ማድረስ የምፈልገው ነገር ይሄ ነው። እንግዲህ በዚህ በውይይት መልክ ነው ሙዚቃው የቀረበው። ሁሉንም ሰው ተሳታፊ በማድረግ የቀረበ ነው። ምንድነው ሰዎች መተው ሙዚቃ ሲያዳምጡ ከሙዚቃው በስተጀርባ ከድምጹ በስተጀርባ ምን አይነት ሐሳቦች አሉ? እንዴት ነው እኛ ጋር ውስጣችን ገብተው ይሄንን ሐሳብ ማዋሃድ የምንችለው? እና አይምሯቸውንም ለመያዝ ያደረኩት ሙከራ ነው። እንግዲህ እርግጥ ከዚህ በፊትም ሳደርግ ነበር፣ ግን የበለጠ ውጤታም አድርጎኛል። ማብራሪያው ረድቷል በጣም። በነገራችን ላይ ከሙዚቃው በፊት ይሰጥ የነበረው ነገር አደማመጡን የመቅረጽ የማስተካከል ትልቅ ሚና እንደነበረው አይቻለሁ። ያም አስፈላጊ ነገር ነው እና ሙዚቀኞቹም ስራቸውን ከህዝብ ጋር ለማስተዋወቅ መሄድ ያለባቸውን ርቀት በተመለከተ ብዙ ማስቦ የነበረ ነገር ነው እና እሱን የጀመርክ ይመስላል። ረቂቅ ሙዚቃ ወይም ክላሲካል ሚውዚክ በኢትዮጵያ የሙዚቃ ተዋስኦ ወይም ዲስኮርስ ውስጥ በተለይ እና በኢትዮጵያዊ ህይወትና አውድ ውስጥ ስር ያለው ነገር ነው ወይ? ማለት ስፍራ ያለው ነገር ነው ወይ? ካለውም ከሌለውም ለምን እንደሆነ ብትነግረኝ ጥሩ ነው። በእርግጥ የለውም ለማለት እኔ በግሌ የተንቀሳቀስኩ ነው። ከዚህ በፊትም ደግሞ መነሻ የሆኑን ሰዎች አሉ፣ እንደነ ፕሮፌሰር አሸናፊ ከበደ፣ እንደ ማሆይ ጽጌ ማርያም ገብሩ። እነዚህ ሙዚቃዎች የማይሞቱ ናቸው። አንዱ የክላሲካል ሙዚቃ ትርጓሜም ይሄ ነው፣ አያልፍበትም። እና በዛ መልኩ አለ ለማለት ደፍራለሁ። እንደው እነሱን በመመርኮዝ ከበስተጀርባ የነበሩ ሰዎች ግን ያን ያህል እውነት በማህበረሰባችን ውስጥ ብዙ እንደጠበቅ ነው አለ ወይ ብሎ መጠየቅ ደግሞ ትንሽ ያስቸግራል። ምክንያቱም ከብዙ ሁኔታዎች ጋር የረቂቅ ሙዚቃ እንቅስቃሴ ያን ያህል የተስፋፋ አይደለም። በእርግጥ አሁን በየአካባቢው ከሙዚቃ ትምህርት ቤት የሚወጡ ተማሪዎች ብዙ እንቅስቃሴ ያደርጋሉ፣ ግን እንደው ተጨማሪ እንደዚህ የኢትዮጵያን ሙዚቃ በአዲስ መልክ በማቅረብ አዳዲስ ስራዎችን በማቅረብ ያሉትን እንደው እንዳለ አውርዶ በክላሲካል ሙዚቃ መሳሪያዎች የመጫወትን ብቻ ሳይሆን በአዳዲስ መልክና በተለይ ደግሞ በረዘም ባለ የሙዚቃ ትምህርት የመሳሪያ ጥናት ላይ መመርኮዝ ይኖርበታል ብዬ አስባለሁ። በተለይ ረቂቅ ሙዚቃ ዋናው መሰረቱ ጥናትን፣ ትምህርትን፣ ረዘም ያለ የትምህርት ጊዜን የሚያካትት ነው እና እዛ ላይ ገና ብዙ መሰራት አለበት ብዬ አስባለሁ። ስነ ግጥማችን አጫጭር ነው። ስነ ቃላዊ ግጥሞቹን ስታይ አኔክዶታል ነው፣ አንድ አጋጣሚ ላይ ተመስርተው የሚሰራ ነው። ዘፈናችንም ያው እንደምታውቀው ነው። በተለይ በዚህ በፖፕ ባህል ውስጥ የሚሰሩትን ዘፈኖች ስታይ 5 ደቂቃ፣ 7 ደቂቃ፣ 6 ደቂቃ እነዚህ ናቸው እና ከ2 ሰዓት 3 ሰዓት ያህል የሚሆን የረቂቅ ሙዚቃ ድርሰት ደግሞ በጣም የተለመደ ነው በዛ በረቂቅ ሙዚቃ ዓለም ውስጥ እና በምን መልኩ ሊቀርብ ይችላል እያልኩ አስባለሁና ነው ይህንን የምጠይቅ። ሊቀርብ ይችላል። እኛ መቼም እንዳልኩህ ነው በቂ ሙያተኞች ያስፈልጉናል። ለምሳሌ ኢትዮጵያ ውስጥ በኦፔራ መልክ ሊቀርቡ የሚችሉ ታሪካዊ ድራማዎች አሉ፣ ቲያትሮች አሉ። ግን ያንን ምናልባት በኛው መልኩ ተቀርጸው በኦፔራ መልክ መቅረብ የሚችሉበት አጋጣሚዎች አሉን። ግን ለሱ ምንድን ነው ብዙ የመሳሪያ ተጫዋቾች ያስፈልጉናል። ምክንያቱም ኦፔራ ቲያትርና ሙዚቃን
አንድ ላይ ያካተተ ሂደት ነው። ለዚህ ደግሞ በጣም ብዙም ሙያተኛ የሚያሳትፍ ነው በሙዚቃውም በቲያትሩም ላይ እና ያን ሁሉ ማቀናበርና ሙያተኞችን በብቃት ማምጣት ያስፈልጋልና ይሄ ምንድነው የረጅም ጊዜ እንግዲህ ከትምህርት ቤት ጀምሮ በስልጠና ብዙ ተማሪዎች ወጥተው አንድ ላይ ሆነው ይሄን መለማመድ የሚችሉበት ነገር ነውና ይመስለኛል ብዙ ታሪኮች አሉንኛ በሙዚቃዊ ሂደት ውስጥ ለማስቀመጥ አሁን ለምሳሌ የአይዳ ታሪክ በኦፔራ ቨርዲ አለ ዓለም አቀፍ የሆነ ስራ ነው ኢትዮጵያና ኢጅፕት የግብጽ ታሪክ ነው እና በአገራችን ውስጥ ራሱ ብዙ ታሪኮች አሉ። የራሳችንን ታሪኮች ራሱ በዛ መልኩ ልንሰራቸው እንችላለን በብዛት። አዎ እኔ የቅርብ ጊዜ ለምደን ላጫውተ ቴዲ አንድ አሜሪካዊ እንደዚሁ በፌስቡክ ላይ ነው ያገኘኝ። ያው አንዳንድ ስራዎችን አስተዋውቃለሁ እንቅስቃሴዎችን እና ኮምፖዘርም ነው ደራሲም ነው ፒያኒስትም ነው እና እባክህን አንድ በጣም መፈልገው ሙዚቃ አለ አንተን የምትጫወትልኝ ብሎ ያለሁበት ድረስ የዛሬ 2 ነው 3 አመት እዚህ መጥቼ ያለሁበት ድረስ እንግዲህ ሰውየውን አላውቀውም ነው በስሙ እንዲሁ ያለውን እንቅስቃሴ ነው እንጂ ያየሁት ከኔጋ ወይንም ስለ ኢትዮጵያ ምን አይነት ፍላጎት እንዳለውም አላቀም ነበር እና ይዞልኝ የመጣው ሙዚቃ ምንድነው አክሱም የሚል የፒያኖ ፒስ ነው ነገር ስኮሩን ይዞልኝ መጣ ስኮሩንና ሲዲውን እና አክሱምን እሱ በቱሪስት ሆኖ ጎብኚ ሆኖ ሄዶ አይቶ ያንን ወደ ሙዚቃ ላይ ነው የቀየረው እና እኔ በእውነቱ በጣም ነው የተደነቅኩትና ያንን ሙዚቃ ነው ከሉኝ ሬፐርቷሮች ጋር አስገብቼ አክሱምን ባለፈው አመት እንደውም ሳን ፍራንሲስኮ እንደዚህ ኮንሰርት ላይ አቀርበዋል እና ምን ልፈልገ ነው ብዙ ታሪኮች አሉን ወደ ሙዚቃ ወይንም ወደ ቲያትር ሊቀየሩ የሚችሉ ቲያትሮችና እነዚህ ደግሞ በአግባቡ ከተሰሩ ክላሲካል ናቸው በቃ በቋሚነት እና የአንድ ህብረተሰብ መገለጫዎች ወይንም ሬፈረንስም ይሆኑ ናቸው እንደ መረጃ ስለ ኢትዮጵያ ሲነሳ ለናወጣቸው የምንችላቸው መረጃዎች ናቸው ይያስባል። ክብራትና ክብራን ሬዮትን የተመለከታችሁ ነው ፒያኒስትና የሙዚቃ ቀማሪ ግርማ ፍራሻዋ ዛሬ ከሬዮት ጋር ነው። ሐሳቦቻችሁን ንገሩን አብራችሁን ስለላላችሁ እናመሰግናለን። ከሬዮት ጋር ሁኑና ትርፋችሁ ተዝናኑ። እዚ ዋሽንግተን ዲሲ አንድ ቀደምም አስቻለሁ ሰማመን የተባለው ስራ የሰው ምርጫ ሆኖ እንደገና ተጫውተዋል። ብዙ አፍቃሪ ያገኘ ብዙ ወዳጅ ያገኘ ሙዚቃ ነው። በተጨማሪም ደግሞ በ2014 NPR ምርጥ ማለት የአመቱ ሙዚቃ ብሎ የመረጠው ሙዚቃም ነውና ስለ ሰማመን ብናወራ ደስ ይለኛል። እኔ እንዳነሳው የገፋኝ ነገር ምንድነው ማብራሪያ ላይ ብዙ ያለፍኩባቸውን የህይወት ጎዳናዎች መንገዶች ፈተናዎች ሁሉ የሚገልጽ ሙዚቃ ነው አልክና ምን ማለት ነው? እሺ ቴዲ በርግጥ ምናልባት ወደፊት ቀደም ባለል በትክክል እኔን የሚገልጽ ሙዚቃ ጽፌ ያለሁኝ እሺ ማለት ግርማን የሚወክል ነው ብዬ በሙሉ አንደበቴ የምናገረው ሙዚቃ አለ ብለ ቻምበር ወይንም ለአምስትዮሽ ሆነን የሰራ ነው። አሁን በቅርብ ገና ለህዝብ ያልደረሰ ሲዲ አለ። እዚህኛውም ውስጥ ግን አለ አይደል? እዚህኛውም ውስጥ አሉ። ምክንያቱም ለምን ሰራው ስራ መነሻው ራሳችን ነን። ራሳችን የምናየው ራሳችን የምናልፈበት ራሳችን የሞከርነው ነገር ነው። እኔ ምንድነው አሁን ሰመመን ብዙ ጊዜ ለኔ ቅኝቱ ራሱ በጣም መንፈሳዊ ነው። እና ምናልባት ብዙ በዚህ ዘመን ላይ ከመንፈሳዊነታችን የራቅንም ይመስለኛል። እንደው እንደ በራሴም ብዙ ራሴን አሳልፌ የሰጠሁበት እና የሚገባኝን የተወጣሁበት ነው ይያላስብም። ከመንፈሳዊነት ራቅን ስንተስተስተል ምን ማለት ነው? ማለት በአግባቡ እንደው
እግዚአብሔርን እናመሰግንበት ምን ያህል ባግባቡ ጊዜ ሰጣለሁ ምን ያህልስ እንደው በተከታታይነት እና ምን ያህልስ ባለኝ ሰዓት ላደረገልኝ ለተደረገልኝ ነገር እውነትን በብቃት አመሰግናለሁ ወይ የሚልም ጥያቄ አለኝ በራሴ ላይ። እሺ። እና ይሄ መንፈሳዊ የሆነ ቅኝት በርግጥ ብዙ ነገሮችን አካትቼበታለሁ ማለት ብዙ በአለማችን ላይ በህይወታችን ውስጥ የምናያቸው ነገሮች አሉ የምንሰማቸው ነገሮች አሉ የሚከሰቱ ክስተቶች አሉ ማለት ብዙ ሰባዊ ያልሆኑ በአገራችንም ሆነ በአለም ላይ ብዙ ችግሮች ይፈጠራሉ ለምሳሌ የሰዎች እልቂት ይታያል የሰዎች ፍልሰት ይታያል ያለመርካት በኑሮ ያለመርካት ነገር ይታያል እና ይሄ ምንድነው ናሏት ከመንፈሳዊነት የመራቅ ስሜትም ያመጣቸው ችግሮች ናቸው ይያስባለሁ እና በሰመመን ለኔ ይሄ ሁሉ የምናያቸው ችግሮች ናልባት እንደው በቂ ረፍት እንኳን የሚሰጡ ናቸው ያስ አላስብም ማለት እንደው ሙዚቃው በርግጥ ዝሁ በፊት ለፊት እየተጫወተ ስለዛ ሙዚቃ መናገር ብቻ ለበለጠ ይቀል ነበር ግን ምክንያቱም ላዳማጩ ለተመልካቾቻችን እናስደምጣቸዋለን እየተነጋገርንም ከስር እንዲሄድ እናደርጋለን እና ምንድነው ብዙ ችግሮች ቀን ላይ ያሉንን ችግሮች አልጋችንም ላይ ሄደን ነው ምናዳመጠው ገና ከመተኛታችን እንደው ነገ እንደው አሳካ ይሆን እንደ ይሄን ጉዳይን ብለን ወይንም በቂ እንቅልፍ ምንም ሳንተኛ ተነስተንም ወደሚቀጥለው ቀን ምን እንደበግ ጊዜ አለና ምንድነው ለኔ እንደ አንድ የጸሎት ፕሮግራም ነው ማለት ይችላል ሰማመን ቢያንስ እንደው በማረፍ በሚገባን ሰዓት ላይ ረፍት እንድናደርግ በቂ ረፍት ካለን መልካም አስተሳሰብ ይኖረናል ውጤታማ የሥራ ጊዜ ይኖረናል አይምሯችንም ብሩህ ይሆናል ብያስባለሁ እና እንግዲህ በሙዚቃው ስለመግለጽ ወይንም በቀደምም ለማስረዳት እንደሞከርኩት በመሃል ላይ ብዙ ጸሎቶች አሉት በሙዚቃ በደንብ ልብን የሚነኩና እውነተኛ የሆነ ስሜትን የሚያንጸባርቁ ሂደቶች አሉትና በእንቅልፍ ወቅት ያለውንም አስፈሪ ስሜት አካተተበታል አዎ አለመተኛታችንን ጭንቀታችንን ብዙ ውጣውረዶችንም እዛ ላይ አለው እና ትንሽ ለኔ በጣም ጠለቅ ያለ ሂደት ያለው ሙዚቃ ነው ግን እንደው ፐርሰናል አይደለም ወይንም በግሌ ላይ በኔ ላይ የመጣም ነገር አይደለም ባጠቃላይ ግን በኔ ላይ የመጣ ብቻ አይደለም ማለት ነው የፈለከው አዎ እንደዛ እንትን የተገነዘብኩትን ያየሁትን በአካባቢ በሚኖርበት ዓለም ውስጥ ያየሁትን ነገር ለማንጸባረቅ ነው በዛ ሙዚቃ ላይ እንግዲህ ሙዚቃው አይተው እንደሆነ ይሄው ሁሉ ጣውረድ ሄዶ ዞሮ ዞሮ ግን መተኛታችን አይቀርም ሙዚቃው በእረፍት ነው የሚያልቀው እኔ እንደውም አሁን እዚህ የዲሲው ኮንሰርት ላይ የመጨረሻውን ኮርድ ተጫዋች ሳልጨርስ ነው ሰው ያጨበጨበው ኦኬ ያቺ ኮርድ ግን መኝታችን በቃ አሁን እረፍት ማድረግ አለብን የሚል አስተሳሰብ ያለው ነው አላረፈማ ሰው አላረፈማ ሰው አላረፈማ እና ደስ አለኛው ምን ያህል ትግስት እንኳን እንዳልነበረው በቃ በጣም እየተነጋገርኩ እንደነበር ከታዳሚው ጋር ተረዳሁበት ጊዜ ነበር እየተነጋገርክ እንደነበረ ነው ይሄ የሚያሳየው ወይስ አዎ እየተነጋገርኩ ምክንያቱም ረፍቱን ሳይሰማ ለምንድን ነው ያጨበጨበው እንግዲህ ይሄ ምንድነው አንዳንድ ጊዜ ሙዚቃዎች ምናልባት በሳይለንትም ይገለጣል ሙዚቃ የግድ ብቻ የሚወጣበት ሂደት አለ አይደለም ጸጥታው ራሱ በሙዚቃው ውስጥ አንዱ አካል ነው በያስባለሁ እና ያ ጸጥታ ትንሽ እንግዲህ ያዳማጩን ትግስት ኦኬ ጸጥ ሲል እንግዲህ ያለቀም መስሎት ሊሆን ይችላል እና ግን የተወሰነ አካባቢ ነው አንድ ሁለት ሶስት ጭብጨባ ነው በዛ መሃል የገባው ግን ወዲያው
ለሁሉም የሚሆነውን የመጨረሻ ምላሽ ሰጠው አለቀ ማለት ነው። ይሄ ኢትዮጵያዊ ጭብጦችን ሐሳቦችንና ስሜቶችን ከረቂቅ ሙዚቃ ጋር የማጋባት ሙከራ በተለያየ መልኩ የተገለጸ ነው ያስባለው። አንደኛው መለያ ቀለሜን ከሚካኤል በላይነህና ከጌትነት ኒው ጋር ሆናችሁ ሰርታችኋል እና ያ በጣም ድንቅ ሙከራ ነበር ብያስባለሁ። እና አንደኛ ለምን ያ ሙከራ ሳይቀጥል ቀረ? ሁለተኛ ደግሞ ብዙዎችስ ጋር ያ አልበም ራሱ ለምን ሳይደርስ ቀረ? የተለየ ሙከራ ሳልነበረም ወይ ከዛ በፊት መሞከሩን እኔ አላውቅም። በዚህ በረቂቅ ሙዚቃ ስልት በአዲስ መልኩ ያውም በዘፈን ያልተለመዱትን ግጥሞች አንዳንዶቹ የቲያትር ሐሳቦች ጭምር ናቸው በደንብ የተገለጹበት ጥሩ አልበም ነው እና እንዴት በሌላ መልኩ ሳይሰራ ቀረ? ያ ስራ በርግጥ እኔ ሁሉ ጊዜም ለራሴ የምናገረው ነው ትልቅ ፈረንጆች እንደሚሉት ማስተርፒስ ነው። ምን ጊዜም ቢሆን መለያ ቀለምህ ነው መለያ ቀለሜ ነው ከርዕሱ ጀምሮ እና እንግዲህ አነሳሱ እንዴት ነው? ይሄ በፕሮጀክት መልክ ነው የተሰራው። የፈረንሳይና የጀርመን ኤምባሲዎች የ40 አመት የካልቸራል ትሪቲ ኤሊዜ ትሪቲ ይሉታል የነሱን የባህል ግንኙነት ለማክበር ኢትዮጵያ ውስጥ ኢትዮጵያዊ የሆነ ፕሮጀክት ይዘው ነው ለመስራት የፈለጉትና እኔም በነበረኝ ቅርብ ግንኙነት እንዴት ነው እንደዚህ አይነት ሐሳብ አለን ምን አይነት የሙዚቃ ፕሮጀክት አለ ብለው ጠይቀውኝ እኔ ደግሞ ይሄ ብዙ ጊዜ እንደው ከድምጽና ከሌሎች መሳሪያዎች ጋር አድርጌ አንድ አዲስ ነገር የመስራት ሐሳብ ስለነበረኝ ከዛ በኋላ እንግዲህ ከጌትነትም ጋር ተነጋግሬ እንደዚህ በጣም እኔ የግጥም አፍቃሪ ነኝ። አረ አዎ በጣም እሺ። ጌትነትን አማክሬ እስቲ ባክ እንደው በእንደዚህ አይነት ሐሳቦች ላይ ሙዚቃዎችን መጻፍ ፈልጋለሁ ብዬ አማከርኩት። በርግጥ ጌትነትን በትክክል ለመጠየቅ ያነሳሳኝ የሱ ቲያትራዊ ስራ አለ ውበትን ፍለጋ እዛም ላይ አንድ ስራ ነው ውበትን ፍለጋ በትክክል አዎ። እና ቲያትሩን ሳይ ውበትን ፍለጋ መሃል ላይ ይነበባል። እንግዲህ ጌትነት ራሱ ነው መሰለኝ የሚያነበው። እና እኔ ያንን ቲያትር ግጥሙ ሲነበብ በሙዚቃ ነበር ማስበው እዚህ ጋር በሙዚቃ ቢሆን እና በርግጥ ትክክለኛው መነሻ ይሄ ነው። ከዛ የውበትን ፍለጋን ግጥም ወስጄ ጌትነትን አናግሬው ጌትነት በጣም ፈቃደኛ ሆነ። በል እንግዲህ እንደዚህ ከሆነ ሙሉ ስራ መስራት ፈልጋለሁ ብዬ እሱ ነው ሙሉ ግጥሞችን በእኔ በሰጠሁት መነሻ ርዕሶች ላይ ተመርኩዞ በጣም ዘመን የማይሽራቸው ግጥሞችን የጻፈው። በእውነት ሁሌ አከብረዋለሁ። ከዛ በኋላ ያው ይሄንን ደግሞ እንዴት አድርጌ ነው ከምን አይነት የሙዚቃ መሳሪያ ጋር ነው ማን ነውስ በድምጽ ሊያጅብ የሚችለው በማለት ከሚኪ ጋር ያው ከነበረንም ቅርበት ከሱ ጋር አብራችሁ ከዛ በፊት ነበር የምትተዋወቁት? ከቡልጋሪያ ከመጣው ጊዜ ጀምሮ። እሺ። ሚኪና እኔ አንድ ኮተቤ ነው ያደግነው። እሺ። በርግጥ እኔ ትንሽ በልጣዋለሁ ብዙም በትምህርት ቤት አካባቢ አንተዋወቅም እዚህ ሀገር ቤት ይያል የነበርኩ ግን ያው ባንድ ያንድ አካባቢ ልጆች ነን እና በዛ መልኩ ከሁለቱ ኤምባሲዎች ጋር ተባብረን ይሄ ነገር ተሰራ። ፈረንሳይ ሀገር ሄደን ተቀረጸ። ከዛ በኋላ እዛው ጀርመንና ፈረንሳይም ሄደን ኮንሰርት አቅርበን አገር ቤትም እርግጠኛ ነኝ አንተም ትኖር ይሆናል ሂልተን ላይ ተመረቀ። እሺ አለበት እና ለዚህ ዝግጅት የሚሆን በቂ ሲዲዎች ነው የተዘጋጁት እና አነሳሱ ለኮሜርሻል አልነበረም ወይንም ስራይን አሳተሙልኝና ለህዝብ ይዳረስ አልነበረም። እነሱ የ40 አመታቸውን ባህላዊ ግንኙነታቸውን በዚህ ለማክበር ስለፈለጉ ተወሰነ ኮፒ ተዘጋጀ። እሱን ለነሱ የቅርብ ሰዎች ለማዳረስ ሞከሩ። ለኛም ተወሰነ ኮፒ ሰጡን እና ከዛ በኋላ እንግዲህ ይሄንን እንደው ለተቀረው ህዝብ ለማድረስ እኔም ብዙ ጥረት አላደረኩም። ለጊዜው
ቁጭ ብሏል ማለት ምክንያቱም የኔ እና ወይንም የሚኪ ወይንም የፈረንሳዮቹ ብቻ የኔና የሱ ብቻም ስራ አይደለም የነሱም ጉዳይ ነው ይሄ እና እነሱ ጋር በስነ ስርዓት ተነጋግሮ ይሄን ነገር እንዴት ነው በነሱ ወጪ የተሰራ ስለሆነ እንዴት ነው ብሎ ሌላ ደግሞ በፕሮጀክት ፋልክ ታይዞ እንደገና እንትን የሚል ነው ግን ስራው ውስጥ ያለ አሁንም ወደፊትም አውጣዋለሁ ብዬ ነው ማስበው በለያ ቀለም የሆነ አልበም እንደሆነ ነገር እናለና ጥልቅ ስራን ያበረከታችሁት በሰማሁት ቁጥር ሁሉ ደስ የሚለኝ አመሰግናለሁ ስላነሳሁን በጣም ነው ደስ ያለኝ መቀጠልም ያለበት ይመስለኛል በዚሁ መንገድ ልቀጥልና የገብረ ክርስቶስ ደስታን አገሬን በድምጽ ተጫውተሃልና ድሮ ኪነት ውስጥ ዘፈን ነበር ብለህ ነው ወይስ ገብረ ክርስቶስ ነው የገፋ ይሄን ለማድረግ ምንድን ነበር ምክንያት ገብረ ክርስቶስ እንግዲህ እኔ በርግጥ አሁን ያልከው ነገር አለ በልጅነቴ በኪነት ውስጥ ዘፈን እስክስታስል ክራር ስጫወት ያደረኩት አዎ ሱን ተቃለ እና በደንብ በዘፋኝነት እንትን ብዙ አሳልፍ ያለው በልጅነቴ እንደ ማንኛውም ህፃን ማለት ነው እንግዲህ ጥሩ ድምጽ ይኖረኝ አይኖረኝ አላውቅም እንደ ማንኛውም ህፃን በድፍረት ዘፈን ነበር እሺ ግን ከዛ በኋላ ምንድነው አሁን የገብረ ክርስቶስን ራሴ እንድሰራው የገፋፋይ ነገር በርግጥ ራሴ እንድሰራው አልተነሳሁበትም መጀመሪያው ነው ግን ግጥሙን ሳነበው ያ የሱ መጽሐፍ መንገድ ስጡኝ ሰፊ ነው አለብኝ ቀጠሮ ሚለው መጽሐፉ መንገድ ስጡኝ ሰፊ ነው አዎ እሱ መጽሐፍ ሲመረቅ በአዲስ አበባ በገብረ ክርስቶስ ደስታ ሴንተር ሲመረቅ ያኔ ነው ግጥሞቹን ያከላበትኩትና ያኔ ነው ስለ ገብረ ክርስቶስ እንደው ከስሙ ባሻገር እንደው ለካ ብዙ ስራ ሰርቷል በስነ ጽሁፉ ውስጥ ብዙ አስተዋጽኦ አለው ብዬ ያው እንትን ያልኩት የተረዳሁት ያኔ ነውና በተለየ ደግሞ ይሄ ሀገር የሚለው ግጥም በጣም ከራሴ ጋር ብዙ ተነጋገረ ማለት ውጭ ሀገር የኖርኩ ሰው ነኝ እሱ ያለፈበት መከራዎች ሊማፍል ያለው ወደ ጣሊያን ተሰደሃል የሰዎች ለታማለብ የክርስቲያን ብራዘርስ ብዙ አለ በጣም ብዙ ታሪክ አለውና ይሄን ትስል ለዚህ እስቲ ሙዚቃ ላድርግ ብዬ ሙዚቃውን ጻፍኩና ከዛ በኋላ ማድረግ የነበረብኝ ከሙዚቃው ባሻገር ይሄን ፕሮግራም ሰፋ ማድረግ አለብኝ ብዬ ያሰብኩ ማለት በአንድ ሙሉ ፐርፎርማንስ ሀገሬ በሚል አንኳር ርዕስ ከኔም ባሻገር ሌሎች ሙያተኞችን የገብረ ክርስቶስ ወዳጆች የገብረ ክርስቶስ ተማሪዎች የሱ ተከታዮችን አካትቼ በወጣቱም በአንጋፋዎቹም ከቲያትሩም ከስነ ግጥሙም ከሙዚቃውም ከሁሉ አካትቼ እስቲ ሁላችሁም ሀገሬ በሉ በሀገሬ ዙሪያ ሙዚቃ ማን ነው ግጥም ጻፉ አልኩ ከዛ በጣም ብዙ ሰዎች ራሱ ጌትነት ነው ነፍቃው ተክለ ማርያም ነበቀለ ከስነ ጥበብ ትምህርት ቤት ነሸቱ ጥሩነ የሱ ወዳጆች ብዙ የሱ ተማሪዎች እነ ሉልሰገድ ረታ እነዚህ ሰዓሊዎች እንግዲህ የገብረ ክርስቶስ ተማሪዎች ናቸው እና እነሱን አካትቼ ከወጣቶቹም ብዙ ወጣቶች አሁን እንደነ ፍሬዘር አድማሱ እንደ መላኩ እሺ ብዙ አሉ እነ ትግስት ትግስት ማሙ ብዙ አሉ እንደ መቅደስ እሺ እና እነሱን አድርጌ በሙሉ በሀገሬ ርዕስ ግጥም ጻፉ ያን ግጥም ወስጄ ልክ እንደ ዘፈን ቆጠረውና ለዛ ዘፈን ደግሞ እንደ ዜማ ቆጠረውና ለሱ ደግሞ የፒያኖ ቅንብር አዘጋጀው ለእያንዳንዳቸው እሺ እና በደንብ ደረጃውን በጠበቀ ቀደም ተከተሉን በጠበቀ ሁኔታ ግጥሙን ሲያነቡ ፒያኖ ማጀቢያ ተደርጎለት
በዛ መልክ ቀረባው የሁሉ ምናልባት በኋላ የተከተለው የፖለቲክ ጃዝ የምን መነሻ ያስብሉ በትክክል በትክክል እንደው ደፋር አልባል እንጂ ጀማሪ ነኝ ማለት ይችላል ራሁ ምን ችግር አለው የምን ድፍረት እና ከዛ በኋላ አበባው መላኩ እና መላኩን ያልኩ ቅድም አበባው መላኩ አበባው መላኩ በጣም በቃ ይሄ ነገር ብዙ ሰው እንዳነሳሳ አይተው በጣም ነው ሐሳቤን ሰፖርት ያደረጉትና ባልበም የወጣው ግን የገብረ ክርስቶስ ብቻ ነበር ለምን ሌሎች አልተካተቱም ወይስ ያው ለነገሩ ይግጣል በዲቪዲ መልክ ተሰርቶ ስራውን አስጨርሼ በጣም በራሴ ወጪ እኔ ጋር ደረሰው ወይ የገብረ ክርስቶስ አንተ ገና የገብረ ክርስቶስ ዘፈን አንተ የተጫወትካት እሷ ብቻ ነች ምክንያቱም እሷ ነኝ ብቻ ነው የምትመለከተው ይሄ ግን የብዙ ሰዎች የስራው ጥት ስላለበት በጀ ላይ ይጆሉ አልተሰራጨም አልተሰራጨም ለዛ ነው ያደረሰኝ ለዛ ነው እንደው ኦፊሻሊም ለሰውም እንደዚህም እንኳን እንትን ያደረኩት አይደለም ምክንያቱም ቤተሰቦቹን የገብረ ክርስቶስ ቤተሰቦችን ባሉበት በስጦታ ለመስጠትና ለህዝብ እንዲደርስ ምክንያቱም ገብረ ክርስቶስ በእውነት መረሳት የሌለበት ሰው እና ብዙ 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 አስተዋጽኦ ያደረገ ሰው እና ግጥሙ ላይ እንደው ምናልባት ካላቋረጥኩ ግጥሙ ላይ እንደ ትንቢትም ያለበት ይመስለኛል የመጨረሻው ግጥሙ ላይ በሞት እሄዳለሁ ከመሬት ብገባ ፈሩ የማማያ አባባ ስሳብ እሄዳለሁ ቢሰበርም እግሬ አለብኝ ቀጠሮ ከትውልድ ሀገር ይላል አለብኝ ቀጠሮ ከትውልድ አገሬ ካሳደገኝ ጓሮ በጣም ድንቅ ስራ ነው እና አንተ ለነገሩ አገር አከባቢ በጣም ተንከራታል ምክንያቱም መለያ ቀለሜንም ሳይው መለያ ቀለሜን ራሱ ከሚካኤል ጋር ከሰራችሁት ውጪ ለልጆች በተዘጋጀው ሲዲ ላይ ህፃናት ተጫውተውታል አንዳንዱን ቃል እንደውም ህፃናቱ ማለት ከብዷቸው በጣም በደስታ የሚያነቡበት የሚለውን የሚያነቡበት አይነት አለ አይደል በጣም ከሐሳቡ ስለከበዳቸው እንደዛ ነው እሱ ላይ ልጆቹ ሲጫወቱት ያኔ የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ነጋሶ ባሉበት ነው ሂልተን ያሳየ ነው ያን ፕሮግራም ያዘጋጁት የአፍሪካን ቻይልድ ፖሊሲ ፎረም የሚባል በልጆች ላይ ትልቅ ስራ የሚሰራ ድርጅት ነው ኢትዮጵያ ውስጥ ነው ያለውና ከነሱ ጋር በመተባበር ነው የተሰራው እና ምን አሉ አሉ እኔ በቀጥታ ለኔ አይደለም እንትን ያልኩት ግን ሐሳባቸውን ሲሰጡ ይሄ የናሽናል አንተም መሆን የሚገባው ዜማ ነው ብለው ተናገሩ በጣም ልብ የሚነካ ነው መለያ ቀለሜ እና በዛ መልኩ አንቺው ይም ደሞ ከባድ ቅኝት ነው አዎ ከባድ በጣም የተወደዳችሁ ከሬዮት ጋር ናችሁ ግርማ የፍራሻዋ ይሄንን የመሰለ ውብ ጨዋታ ከኛ ጋር ያደረገ ነው እንደምትመለከቱት አብራችሁን ስላላችሁ እናመሰግናለን መልሰን እናገኛችኋለን ከሬዮት ጋር ሁኑና አትርፋችሁ ታዝናሉ ማይክል ጄ ዌስት የተባለ አንድ ጸሐፊ ዋሽንግተን ፖስት ላይ ስለአንተ አንድ አቅርቦት ጽፎ ነበር እዚ በተስዳ አምናም ይመስለኛል ያቀረብከው አንድ ኮንሰርት በተመለከተ ሲናገር ይሄንን ስራ ኢትዮጵያ ላይ ማቅረብ አይችልም እና ኢትዮጵያ ለዚህ ሙዚቃ ስፍራ የላትም ብሎ አንድን የኢትዮጵያዊ ስደተኛ ጠቅሶ ጽፏል እዛ ላይ እና እውነት ነው ወይ ይሄ ኢትዮጵያ እርግጥ መድረክና ታዳሚዎች የሉም ህዝቡ ስለ ረቂቅ ሙዚቃ ያለው ሐሳብ እንትን አዎ አይ ይሄ እንግዲህ ያው የሐሳብ ሰጪው የግሉ እንደው እንድናነሳው ብዬ ነው እንደምጫሪያ በፍጹም እኔ አሁን በራሴ ሂደት የኢትዮጵያ መድረክ ነው ለዓለም አቀፍ መድረክ ያመጣኝ እና ምንድነው ግን ብዙ ሰው አሁንም ቢሆን ውጪ ያለው ሰው ያን ያህል በስፋት እንደዚህ አይነት መድረኮች የሉም አሁን በእርግጥም ለመናገር በጣም ጥቂት ቦታ ነው መድረክ የምናገኘው ኢትዮጵያ ውስጥ የውጪ የባህል ማዕከሎች የነ ጣሊያን የነ ፈረንሳይ እነሱ ብዙ እንቅስቃሴ ያደርጋሉ በተለይ በዚህ በክላሲካል ሙዚቃ ላይ ከሀገራቸውም ያመጣሉ እኛም ደግሞ ሀገር ውስጥ ያለንን ሰዎች ይረዱናል በእንደዚህ አይነት መልኩ ግን እንደው በራሳችን በፕሮጀክት መልክ ኖሮ እንደው ይሄ ክላሲካል ሙዚቃን እንከሬጅ ለማድረግ ያለው እንቅስቃሴ ምናልባት ከውጭው ዓለም ጋር ሲታይ የለም ሊያስብል ይችላል
ምክንያቱም ካለንበት ሁኔታ አንጻር በከባድ ነው ብዙ ክብደት ያለው ብዙ አቅም የሚጠይቅ ነው ይሄንን በደንብ ለማቋቋም ስለዚህ በርግጥ እሱ በ ከዚህ ሀገር ጋር ባለው ሁኔታ አስቦትም ሊሆን ይችላል ግን ኢትዮጵያ ውስጥ እኔ እንግዲህ እንዳልኩህ ነው ከቡልጋሪያ ትምርቴን ጨርሼ ከመጣው ጊዜ ጀምሮ ኢትዮጵያ ውስጥ ያገኘሁት መድረክ ነው ወደ ውጪ የበለጠ ደግሞ እንድታወቀ ያደረገ እዚ ኤቲካል ሶሳይቲ በዋሽንግተን ዲሲ ነበረው መድረክ ኮርሰው ሙልቶ ነበር ያልተጠበቀም ነገር ነበር የተከሰተው እንደውም አዘጋጆቹን በቅርብ አቃቸዋለሁና ስጋትም ነበራቸው ግን የሆነው በተቃራኒው ነው በጣም ልክ ነው ልክ ነው ለከተም እንደነው ያለስነታረው ልክ ነው እሱ ላይ እንግዲህ ያው ቀደም መጀመሪያ መግቢያችን ላይ እንደገለጽከው ነው ፕሮግራሜ ቴክሳስ ብቻ ነበር እና ኒውዮርክ እና እንግዲህ የኔን መምጣት በማወቅ ከካሊፎርኒያ አካባቢ አንዴ ነው ዳጅ ይጠቁማል ባካቹ ግርማ መጥቷልና እንደምንም ፕሮግራም አዘጋጁ ብሎ ፍሳህ አጥላው ይባላል እና ከነ ውቅያኖስና ህይወትን ያገኛቸዋልና ህይወት ነች በርግጥ ያዘጋጀችው በጣም በጣም ትልቅ አክብሮት አለ ለሷ በእውነት ትልቅ ነው ማመሰግናታለን በጣም ነው ማመሰግናታለን ይሄን እድልም ስለላገኘው እሷንም እንደው በህዝብ ፊት ለማመስገንና አናገረችኝ እና እኔ ደስ ይለኛል ግን ካለይ ልምድ ባጭር ጊዜ ውስጥ አንድ ኮንሰርት ለማዘጋጀት ትንሽ ጊዜ ይፈጃል በዬ በጣም ወደ ኋላ ወደፊት ስል ነበር በኋላ የሷን ስሜት አየሁኝ በተደጋጋሚ በስልክ ምስናወራ በጣም ልክ እንዴት ነው ኔኮ ያንተን ስራ ወዳለውና አይነት ነው አቀራረቧ እና ከዛ ምን አልኩኝ እባክሽ በቃ እንደምትሽው ነገር አድርጊ ምክንያቱም እሷም እንድትጎዳ አልፈልኩም ብዙ መስዋዕትነት ያለው ነው እና አስተባብሮ አንድ ግን እግዚአብሔር ይመስገን በእውነት ከልቧም ስለተነሳች እሷም ውቅያኖስም እኔ ያልጠበቅኩት ዱብዳ ነው ዲሲ እንደዚህ አስደስቶኝ በርግጥም ከዚህ በፊትም እንደዚሁ አጅበው መጥተዋል ግን በዚህ ባጭር ጊዜ ውስጥ ደግሞ የሁሉ ሰው መጥቶ የኔን ፕሮግራም ማዳመጡ እና እንደው የሀገራችንን ሙዚቃ በመደገፉ ከሚገባው በላይ ነው ለታዳሚውም እንዲሁም ላዘጋጆቹ በተለይ ለህይወት ወዳጃችነት በጣም ጠንካራናት ሌሎችም ስራዎች አሏት እንድትበረታ እንግዲህ አንተንም ሐሳብ ተጋርቼ ነው መልእክት አስተላልፋለሁ በዚሁ መርካቶ አካባቢ ተወለድክ የካይ ሚካኤል አካባቢ አደክ እና ከሁለት ለአንዱ እንዴት ሙዚቃ ሳትጽፍ ቀረ ይሄ በጣም ከባድ ጥያቄ ነው በእውነት ጠይቄም አላቅም ግን መጠየቅም ይገባኝ ነበር እና ልጅነት በሙዚቃ ስራዎች ውስጥ ስላለው ስፍራም በዛው ብናወራ ደስ ይለኛል እንግዲህ የሙዚቃ አነሳሴ በርግጥ በልጅነቴ መርካቶን ብወለድ ያው መርካቶን ብዙ አላቀውም በልጅነት ማለት ነው ወዲያው ወደ የካ ሚካኤል አካባቢ ነው እንግዲህ ቤተሰቦቼ ያሳደጉኝ እና እዛ አካባቢ ትዝ ይለህ እንደሆን ከፍተኛ 16 ይባላል በዛ ጊዜ ብዙ ጊዜ ነጸጋ ይሸቱ ብዙ ይሄ የባህል ሙዚቃ መሳሪያ በቃ የተነሳበት የከፍተኛ 16 አካባቢ ይመስለኛል በብዛት ብዙ ስራዎች ተሰርተዋል እና ያኔ ልጆኜ በጣም አዳመጣለሁ ይሄንን እና ያ መሰለኝ እንደው የክራር መጫወትን በቀበሌ ኪነት ውስጥ በታዳጊ ህፃናት ተሳትፎም ነበርኝና እነ ሙሉ ገበየው እዛ እየመጡ ያስተምሩን ነበር መዝሙር ያዘምሩን ነበርና እንደውም አንዱ እሱ ነው በተደጋጋሚ መዝሙር ሲያዘምረን ሙዚቃ ትምህርት ቤት መሄድ አለብህ እንደዚህ ነው 6ኛ ክፍል ስደርስ 8 ስደርስ ይያለ የሱ ጥቆማ ነው ሙዚቃ ትምህርት ቤትንም እንደገባ ያደረገኝና በርግጥ በ6ኛም ክፍል አልተሳካ 8ም አልተሳካ አልተሳካ በኋላ ነው እና እንደዛ አይነት እንቅስቃሴ ነበርን በልጅነት እንደ ታዳጊ ህፃን ወደ ኮተቤ ይሄድን በኋላ ያው እንግዲህ ደሞ ወደ ኮተቤ ዞሬ ለምኖረው ግን ወደ ኮተቤ በጣም እንሄድ ነበር ጫካ ፍለጋ በቃ በጣም እንወድ ነበር ተራራ ጫካዎች እዛ ይሄድን እየዘመረን መንገዱን ሁሉ በግር እየተጓዘን
ወደዛ እንሄድ ነበርና ለዛ ነው ለተራራ ሙዚቃ የጻፍከው ይመስለኛል እኔ በጣም ይሄ ጫካዋ የተራራ እንትን አፍቃሪ ነኝ በጣም በጣም እኔ አሁን አዲስ አበባ አሁን ማውቃት አዲስ አበባ ያደኩባት አዲስ አበባ አሁን በፎቅ ነው የተሞላው እና ለኔ መቼም የኮንክሪት ጫካ ሆነለች ነው በቃ ያ በጣም ያሳዝነኛል በርግጥ አዳዲስ ዘመናዊ ሆነ ነገሮች መሰራታቸው ጥሩ ነው ግን ያ አካባቢያችን ላይ ምናቀው ነገር በሙሉ የለም እና ይሄ ይመስለኛል ከተፈጥሮም ጋር የበለጠ ሊያቆራኘኝ ይችላል ኢትዮጵያዊ ባልሆን ኩኖሩ ብላስ በታቃል ምክንያቱም በፍጹም ምናልባት 16 አመት ሳይሞላህ ፒያኖ ልታገኝ ይችላል ነበር ፒያኖ ምለ ፒያኖ የሚባል ነገር መኖሩ ሳጣቅ እና ሁለት ጊዜ ሙዚቃ ለመማር ሄደህ ያልተመለስክ መልስ ያላገኘህበት ሀገር ነው የረቂቅ ሙዚቃም ብዙ ያን ያህል ያልተስፋፋበት ሀገር ነው በኋላ አንተ ሄድክበት መንገድ ብዙ ርቀት የሚያስገድ ነገር ይመስለኛል እና ምናልባት ያስብ ይሆን ይያልኩ ስለማስብ ነው አይ በፍጹም እንደገና ብወለድ ኢትዮጵያዊነት እድልብኝ ነው መስማት ደስ ይለኛል በጣም ይሄን መስማት ደስ ይለኛል ግን ምሬቱ እንደ 16 አመት በ6 በ5 አመት መጀመሪያው ሙዚቃ በ16 አመት መጀመር ፒያኖ ለማግኘት ራሱ የሄድክበት ግራንድ ፒያኖ አሁን ድረስ ያለ አይመስለኝም የለኝም ግራንድ ፒያኖ እና ያንን ሳይ እንደው ሌላ ሀገር ቢኖርኝ ብሎ ያስብ ይሆን በፍጹም እንደዛ እንደው መጥቶልኝ ማያውቅ ግን ምናልባት አንዳንዴም አስበው ምንድነው እንደዚሁ ሆኜም ኢትዮጵያዊነቴ እንዳያስኩኝ እንደው በልጅነቴ በ3 አመት የጀመረ ቢሆን ኖሮ የሚል እንደው አንዳንዴ ራሴ ወደ ኋላ መልሼ አስባለሁ መልሰን እንመጣና የቀሩንን ሌሎች በጣም ጥሩ ቆም ነገሮች አሉ እነሱ እናወራለን አብራችሁን ሁኑ ክብራትና ክብራን ከኛ ጋር ስለሆናችሁ ሁልጊዜም ደስ ይለናል ለመጨረሻ ጥያቄዎች አንዲት ሆሄ የቃልን ህሉናና ትርጉም የመወሰን ኃይል እንዳላት ሁሉ አንዲት የሙዚቃ ኖት በዛ ልክ የሆነ ጉልበት አላት ወይ በዛ ልክ የሆነ አቅም አንዷ ኖት ከአንድ የሙዚቃ ድርሰት ላይ ብትጎል የዛን ያህል ችግር የማስከተል ጉልበት አላት ወይ ስለ አንዲት የሙዚቃ ኖት ንገረኝ እስቲ ወል አንድ የሙዚቃ ኖት በርግጥ ለምን መሰለህ ይሄን ማለት መጨረሻ ላይ አሁን በዛ በዚህ በዲሲ በዋሽንግተን ዲሲ በነበረው አቅርቦት ላይ ሰው የመጨረሻዋን ረፍት ሳይሰማ ነበር ያጨበጨበውልክና ያቺ የመጨረሻዋ ረፍት ድርሰቱ ምን አይነት ቅርጽ እንዳለው እንዲወስን የማድረግ ችሎታ አላት ማለት ነው ወደ ማለት ወስዶኛል ልክ ነው በጣም ትርጉም አለው በርግጥ ግን ከኋላም ከፊትም ካሉት ከመጣውም ከሚመጣውም ጋር የተገናኘ ነው አንዷ ብቻዋን ብዙ ትርጉም ላይሰጥ ይችላል ግን ሆሄም እንደሱ ነው ፊደልም አንዱ ብቻውን ምንም ትርጉም የለውም ግን ለምሳሌ በለጠ ከሚለው ቃል ላይ በን ብትገነጥል ቃሉ ህልውነቱ ያበቃል በዛው ልክ የሆነ ጉልበት አለው ይሄ በርግጥ ህልውናውን ሊያሳጣው አይችልም ግን ምናልባት ትንሽ ስሜት ሊሰብር ይችል ይሆናል እኔ አሁን በርግጥ በጣም በአዎንታዊ ነው የተቀበልኩት ያቺ የመጨረሻዋን አዎ ገብቶኛል አዎንታዊ ምክንያቱም ሰው በደስታ በአፍቅሮት ባድናቆት ነው ተጉዞ እኔ ጋር የመጣውና ምን የጨርሶ አጨብጭበለት የሚልም ስሜት አለ ግን እንደ ድርሰቱ አልቆ የኔ እጄን ከፒያኖ ላይ ስካነሳው እና ትንፋሼ መልሼ እስከሰጥ ድረስ ቢጠበቅ የበለጠ ትርጉም ይሰጣል ድርሰቷ ግን ያቺ ረፍት የመጨረሻዋ በጣም ትልቅ ክፍል ናት ብዬ ነው ያሰብኩት የፕሮፌሰር አሸናፊ ከበደን ባልዋሽንቱን ረኛን በራስ መንገድ ከሶፊያ ፊላርሞኒክ ኦርኬስትራ ጋር ተጫውተሃል እና የጨመርከው ምንድን ነው እንደውም አብርሃም ረታ አለሙን ታስታውሰዋለ አብርሃም ረታ አለሙ የሚባል አንድ ደራሲ በቅርብ የምታውቀው ይመስለኛል ምናልባት ካስታወስክ ግርማ አሻሻልኳ ተበለኝ ከቻልክ ሌሎች አዳዲስ የራስ ድርሰቶች ፈጠር ብሎህ እንደነበር ሰምቻለሁ እስቲ አውራኝ ስለዚህ ምንድነው የፕሮፌሰር አሸናፊ ስራ በእርግጥ ብዙ
እኛ ሀገር ያሉ ሙዚቃ አዋቂዎች ዜማው የነበረ ነው። አዎ እሳቸውም ከመጻፋቸው በፊት ዜማው የነበረ ነው። ፓራራራራ ፓራራራ ሚለው ዜማ እኔ ጋሽመራዊ በጣም የቅርብ ወዳጄ ናቸው። እሳቸው ጋሽመራዊ ለኔም በጣም ወዳጄ ናቸው። እሺ እና እኔ ለማሻሻል አይደለም የተነሳሁት። በርግጥ መነሻውን እንደው በጣም ጥሩ አጋጣሚ ነው ከፈትክልኝ ቴዎድሮስ። መነሻው ምንድነው? እሳቸው ከዚህ ዓለም በሞት ሲለዩ በ 1998 እኔ ያኔ ሸራተን ሆቴል ኮንሰርት ለማድረግ ዝግጅት ላይ ነበርኩ። ምናልባት 2 ወር ወይ 3 ወር ከኮንሰርቱ በፊት እና እሳቸውን መሞት ስሰማ አላቃቸውን ፕሮፌሰር አሽናፊ ከበደን ግን ሙዚቃ ትምህርት ቤትን ያሰጡን እሳቸው ናቸው። ብዙ ለሀገራችን በተለየ ረቂቅ ሙዚቃ ውስጥ በጣም በጉልህ የሚነሱ ሰው ናቸው አሁንም ድረስ። እና እንዴት ነው እኔ ቤቶቨንን የነ ሾፓንን ሙዚቃ የተጫወት በዚህ ሰዓት እንዴት እሳቸውን በምን መልኩ ላንሳብዬ? የእሳቸው የጻፉት ሙዚቃ ላይ ባለ ዋሽንቱን ረኛ ይቺን ሀሳብ ቴሞን ወሰድኩ። ከዛ በኋላ አንደኛ እሳቸው የጻፉት ለኦርኬስትራ ነው፣ ይሄኛው የፒያኖ ለፒያኖ ቨርዥን ነው። እና ሙዚቃውን በደንብ አናላይዝ ቢደረግ ምናልባት ወይ ስኮሩ ኖሮ የሙዚቃው ሺት ሚዚክ ይሉታል እሱ ኖሮ የፒያኖና የኦርኬስትራው ሀሳብ ቢታይ የሚመሳሰልበት ሀሳብ አለ። በፍጹም አዲስ ሀሳብም ያለበት አለ። የኔ ሚድል ፓርቱ አሁን የኔ ኮምፕሊትሊ እሳቸው ጋር የሌለ ነው። እና ምናልባት ይሄን በደንብ አናላይዝ ማድረግ ያስፈልጋል። ሙዚቃውን በደንብ አይቶ ሪትን እኔ ጽፌ ቁጭ አድርጌዋለሁ። ሙዚቃው አለ፣ ማንም ሰው ወስዶ ይሄንን ማነጻጸር ይችላል። እና በእርግጥ እኔ አሁንም ቢሆን የእሳቸው ሙዚቃ ብዬ ነው የማስበው። የእሳቸው መነሻ ነው። በእነሱ በእኛም ሀገር ብቻ ሳይሆን ብዙ ትላልቅ ኮምፖዘሮች ትራንስክራይብ ያደርጋሉ። ማለት ያንዱን የሊስት ፓጋኒኒም ይባላል። አሁን ለምሳሌ የፓጋኒኒ ስራዎች ለብቻው ነው የሊስትን ሙዚቃ ወስዶ በቫዮሊን ከባድ የሆነ ሌሎች ድርሰቶችን በሱ ቴም ላይ ይሰራል። የቤቶቨን ስራዎችም እንደዚሁ በተለያዩ የባህ ሙዚቃ ጨምረህባቸዋል ነው እሴት ጨምረህበታል። አዎ የራሴን ድርሰቶች፣ ሐሳቦች፣ መልእክቶች፣ ቲሞች አስገብተህበታል። ቲሙን ወስዳል። ቴም ይሄ በጣም የተለመደ ነው። ሐሳብ ይወሰድና ያን ሐሳብ ደግሞ በራስ መግለጽ እና ያቺ ቴሙ እሳቸውን መግለጽ ስላለበት ነው። እኔ ፕሮፌሰር አሸናፊ ከበደ ብዬ ብቻ ሙዚቃ በጽፍ የራሴን ነው ማስገባው። በራሴ እሳቸውን እንዴት ገልጻቸዋለሁ? ግን ለእሳቸው ማስታወሻነት ብዬ ካደረግኩ ደግሞ እሳቸው እዛ ላይ ያደረጉትን ሀሳብ ማምጣትና ለእሳቸው በስጦታ መልክ መስጠት ያ ነው የሆነው። ያቺ ፓራራራራ የምትለው ቴም የት ነበረች ከዛቸው በፊት? ከእሳቸው በፊት ዜማ ላይ ነበር፣ ዝማሬ እስቲ እንረዳዳ የሚል ዜማ አለ። የቆየ ነው ይሉኛል ጋሽመራዊ። እና የእኛ ብዙ ዜማዎቻችን እንደዚህ በጣም የቆዩ ናቸው እና ከሂደት ትንንሽ መልክ እየቀያየሩ ይመጣሉ። ይሄ ደግሞ ተመሳሳይ ሂደት ነው። አምባሰልን፣ አንቺ ወይን በተለያየ ቅንብሮች፣ በተለያዩ ስራዎች፣ በአዳዲስ ቅመራዎች ለማስተዋወቅ የምታደርገው ጥረትም በጣም የሚደነቅ ነው። በዚህ አጋጣሚ እሱንም ማንሳት ያለብን ይመስለኛል። ወደፊት ብዙ አልበሞች፣ ብዙ ታሪካችን ራሱ በረቂቅ ሙዚቃ መልክ በተሟላ ድርሰት ታቀርባለህ ብዬም አስባለሁ። ያችን ለልጅነትህን መርካቶንና የካሚካኤልን የተመለከተ ሙዚቃም አስብበት። ጥሩ ማስታወሻ ነው፣ ጥሩ ማስታወሻ ነው። በጣም ደስ ብሎኛል ዛሬ ስለተገናኘን። ትልቅ ምስጋና አቀርባለሁ። ተመልካቾቻችንም ደስ እንደተሰኙ አስባለሁ። አመሰግናለሁ። እኔም አመሰግናለሁ ቴዎድሮስ፣ በጣም እግዜር ይስጥልኝ። የተወደዳችሁ በሚቀጥለው ሳምንት በሌላ ርዕሰ ጉዳይና ከሌላ እንግዳ ጋር እስክንገናኝ ቸር ጊዜ እንዲሆንላችሁ እንመኛለን። መልካም ጊዜ።